አሸናፊ ወይ መሙዬ እስከነ ባለቤት ውስጥ በልታ ጅብጀባ ተቀበሉልኝ ከፍ ባለ ጅብጀባ በድሉ ባቾሬ ወንድሙ ወልሞ በድሉ ባቾሬ ባንድራ ታምራት እርጭሞ እንካ እንካ ቴንክ ዩ ሰዓት ስለሄደ ነው እየፈጠንኩ ያለሁት ሰዎች ራት በልተው ሳይበሩ እንዳይዱ እዚህ ጋር የተሰጠኝን ሰው ሁሉ ጠርቻለሁ ድንገት አስመዝግበን አልመጡሉ ሰዎች ካላችሁ አልደረሰኝም ታምራት እርጥሞ ያው ፖሊስ ስለሆነ እንዳያስረኝ አንዴ መጨረሻ አላስገቡ በኋላ መንገድ ይከለክለኛል ለማንኛውም እሱን አስገቡልኝ በልታ ተቀበሉልኝ رات ما انم سو ساي بلا دهيد بغيتا فطر مشريتا مشريتا جمال ከፈት ታደርጋላችሁ ለሙሽሪትና ለሙሽራው ስፍራ ሩቅ ቦታ የሚሄዱ ሰዎች ስላሉ የተመደባችሁ አስተናጋጆች መሃል ላይ ገብታችሁ አስተናጋጆች የምግብ መስተንግዶ አዳራሽ ውስጥ የተመደባችሁ እሺ እናመሰግናለን ስለረዳህን ክብር ሁሉ ለአንተ ይሁን ከማለዳስ ካሁን ከኛ ጋር ስለነበርክ በቃልህና በመንፈስህ ስላስተማርከን አባትነትህ ስላልተለየን መጎስህና አብሮነትህ በመካከላችን ስለነበረ ክብር ሁሉ ለአንተ ይሁን አሁን ደግሞ በፊታችን የቀረበው ማዕድ እንበላ ዘንድ በኢየሱስ ክርስቶስ ስም ባርክልን እግዚአብሔር ሆይ ቀድስልን
በአብ በወልድ በመንፈስ ቅዱስ አሜን። ተናጋጆች ያው በሚያስተናግዱት መሰረት ተስተናግዳላችሁ። እሺ መደደው ነው አንዴ ቆይ ቆይ አኑ በራ አዘን ሄደ የመስጋናን ዶያስኩኝ ደጅ ደጁን እንደጠናው እሱን እንዳልኩ መቻፈርኩኝ ተድላን ያለ እሱ ማናየ ኢየሱስ ይብል ዘር ማንዘሬ የአዘኔን ማካውላልኩት የድል ቀን ሆኗል ዛሬ እልል በይ እልል በይ እልል በይ ለት ቤትሽ የሰላም ነው በሱ ቸርነት የቀኑ ክፋቱ እንደ ጉድ ሲዘገ ይኸው አደረሰ አበቃን ሲቀን ሰርጌ ነው ዛሬ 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 ይጋበዝልኝ የይወጣን ኢየሱስ ዛሬ ሰርጌ ነው ዛሬ ሰርጌ ነው ዛሬ ሰርጌ ነው ዛሬ ይሰብሰብና ኢየሱስ ይበል ዘሬ ማን ዘሬ ሰርጌ ነው ዛሬ ሰርጌ ነው ዛሬ ሰርጌ ነው ዛሬ ሰበር ገብቶ ሰርጌ ነው ዛሬ ሁሉም ይዞ ቦታ ሰርጌ ነው ዛሬ ከተታሰበ ሰርጌ ነው ዛሬ ሲያልቀበድንግ ሰርጌ ነው ዛሬ በጨዋታማ ሰርጌ ነው ዛሬ ባዶ ሲሆን ማጀት ሰርጌ ነው ዛሬ ግፊ ሊያስደፋኝ ቢበዛ ጭንቀቴ ኢየሱስ የሚባል ለካ ገብቷል ቤቴ ወጥቼ ወርቼ ሲጠፋብኝ መላው በድንገት ኢየሱስ ማደጋዬ ሞላው አንተ አለህበት የታደምክበት ገባ ከቤቴ ሁሉም ይሞላል አንተ አለህበት የታደምክበት ገባ ከቤቴ ሁሉም ይሞላል አበቃለት ያለው ማነው ከትናንቱ ይልቅ ደማቁ ዛሬ ነው አበቃለት ያለው ማነው ከትናንቱ ፈታዬን ደምድሞታል ጠብቅ አርጎት እጄን ልቤ እንዴት ይረታል ፈታዬን ደምድሞታል ጠብቅ አርጎት
I'm not the one who's running away.
جات فلك فج من شام لمرت يلا مجرشا اندي عود هينو ويا يهوت بكفتا سفرة يوتا هوت يني جيتا ودولة وانت برتاعت سوهن يالو بكفر Wait.
Yeah.
Yeah.
زابير باركاتشو بسرعاتنا بسلام بمتوافق ولي بيتاتشو بقيتا فكر هيدو نود داتشو علن هين فكر زابير عيلي بن نلالن ملكا مشيت Let's get moving.